ከግጥም በፊት የአንድ ጋዜጠኛ ደመቀ ከበደ ይባል ወዳጅ ያለ በጣም ወድለትን አንድ ግጥም እሱን አቀርባለሁ ከዛ የኔን አቀርባለሁ ከዛ መጨረሻ ላይ ደግሞ በምንገናኘው እንገናኛለን አሁን ግጥሙ ይቀርባል ግጥም ጋዜጠኛ ደመቀ ከበደ ርዕስ ጠና ጸ ታገሬ ወጥቼ ከተማ ገብቼ ገድ ቀናኝና ካንቺ ተዋድጄ አልችልብል ለለምደው የከተማ ኑሮ ባነጋገሬ ላይ አሰማሽ ሮሮ ፀሐይ አልኩ ብዬ ፀሐይ በማለቴ ጸጉር ልልፈልጌ ጠጉር የሚልን ቃል ካፌ በማውጣቴ ተበሳጨሽና ቁጣ ዘነብሽብኝ ባድርግና አታድርግ ግማሽ ቀን ዋልሽብኝ ጻ ማለት ሲገባ ጠና ትጥራ ሁሌ ዳግም እንዳልሰማ እንዳታዋርደኝ እንዳታስፎግረኝ በመሃል ፒያሳ በነቃ ከተማ በቃ አቁም በቃ ዘወትር ጣት በል ጸሎትንም ጸሎት ጣይንም ጣይበል በቃ ዞትር ጣት በል ጸሎትንም ጸሎት ጣይንም ጻይበል ተዛትሽን ላከብር ብጠነቀቅም ጣን በጻተክቼ ተናግር ያለው ይሄን አየሽና ይቅርንልያይ ባንታ ልፈርኔ ከቢጤ ተዛመድ አቻሽቷል ጎኔ በለሽ ተለየሽኝ ያላንዳች ሉይንታ ባላወኩት ቅጥበት ባልገመትኩት አፍታ ሳስበው አመመኝ ሳስበው አመመኝ ሰበብሽ ያበግናል ያጨሳል ያደብናል ሰው እንዴት በቋንቋ ፍቅርን ይመዝናል ታዲያ ምን ይዋዛ ታዲያ ምን ይዋዛ ምን የሞኝ ነውና እኔም በተራይ እንተከተክ ጀመር ጸንተካውኝና ይሄው ይሄውና ታዲያ ምን ይዋዛ ምን የሞይ ነውና እኔም በተራይ እንተከተክ ጀመር ጸንተካውኝና ይሄው ይሄውና ጸፍራም ነሽ ገጻጻ ፍቅር የማይገባሽ ጸብ እንጂ መዋደድ ጤና የሚነሳሽ እስኪያውም በሞቴ ምኑ ነው ጽፋቴ በጸራራ ፀሐይ ወክና አርግ ማለት ጸርሙስ ሙሉ ቢራ በቀን መጸጻቴ በጸጸር ጎዳና ጸጂዤ መውጻት ነው ወይስ ኮብልዬ ከገጸር መምጻት በያ ነገርኛ ምኑ ነው የሚያሳፍር የኔ አማርኛ እኔ ግን ልንገርሽ በጸበልም ባልድን ባይለቀኝም ፍቅርሽ አብሮ መውጻት መግባት ባይለቀኝም ፍቅርሽ አብሮ መውጻት መግባት ሰርክ ካሳፈረሽ ወይ ካሸማቀቀሽ ከኔ ጋር መታየት ከሰው ካሳነሰሽ ያውልሽ ጎዳናው ሂጅ ወደ ፈለገሽ ቢጼን አላጸም እኔ የሞጻው ልጅ ጸብራራው ገጸሬ ጻጻለ ይመስልሽ ከሞት ቁሮተት መጻ እንዴታ አንቺዬ ዞትር መሽጌ ከመሸታ ቤቱ በመለኪያ ስፍር ቁልቁል ተደፍቼ ሲያዘግም ለሊቱ በስካር ዓለሜ ባረቄ ስናው ዘልቆኝ አንዳች ሚስጥር ስብከነከን ያዩኝ ከአግዳሚ ወንበር ምን ነው ጃል ለሚለኝ መልሴ ፍቅርሽ ነበር አንቺዬ የዶሮ አይን መሳይ እንደ ገምቦ ጠላ አንቺዬ እንደ ማር ጠጅቱ ጣፋጭ ነሽ ወለላ አንቺዬ እንደ ግብጦ አረቄ የሙቀቴ ምንጩ የብሶቴ ኬላ አንቺን ተከልዬ አንገት ልብስ ቁራዬን ተከናነብኩልሽ እትትስል ኖሬ ቆፈን አቀራምዶኝ ተብረከረኩልሽ አንቺዬ ነይልኝ ጉንፌ ግቢልኝ ከንፈሬን ዳሽልኝ ልቤንም ማሽልኝ የፍቅርሽን ጌሾ የመውደዴን ብቅል አንኩሪው ገላዬን ከጉያሽ ተዘርቶ ስቃሬ እንዲበቅል አንቺዬ
ለሊቱን በሙሉ ከመሸታ ቤቱ ዞትር መሽኬ በመለኪያ ስፍር ከጠርሙሱ ጭላጭ መፍቴ ፈልጌ ደረት ግብቋረቄ ጉሮሮይን አልፎ ካንጀቴ ዘለቀ አወለካት ከፈኛ ኮለታተፈኝ ብርታቴ ማረ ድረሽንጂቱ ድረሽንጂቱ መንገድ ሁሉ ሰፋኝ ዳብሽንጂቱ ዓለም ሁሉ ገፋኝ ከጎኔ ስትርቂ መኖር ሁሉ ጠፋኝ ድረሽንጂቱ መንገድ ሁሉ ሰፋኝ ዳብሽንጂቱ ዓለም ሁሉ ገፋኝ ትርቂ መኖር ሁሉ ጠፋኝ አንቺዬ ከመሸታ ቤቱ ቁልቁል ተደፍቼ መሽጌ ዞትር ስካር ተሸሽጌ በኑዘት ሳማትር ገባኛ እንዳች ምስጥር አንቺ ሌለሽበት የህይወት ዘመኔ ንጋት ነው ቢሉ እንኳን ሌሊት ነበር ለኔ እናሳ በትንፋሽሽ ሙቀት በድል ላይ እነሳ እናሳ አንቺ ስትመጪ ውበት ላይ እነሳ እናሳ አንቺ ስትመጪ ማቀርቀር ተረሳ እናሳ አንቺ ስትመጪ ነፍሴ ግዘፍ ነሳ እናሳ ሸኪቱ ከጎኔ ስትቆሚ ፍጥረት ሁሉ ያልፋል የህይወት ትርጉሙ ብርሃን ገጽ ላይ በረቂቅ ይጻፋል ወድቀን ስንነሳ በቅፋችን ጥጋት ዓለም ይደገፋል እንዴታ መውደድሽ እኮ ነው የሆነኝ ስጦታ እንዴታ ትዝታሽ እኮ ነው የስካሬ ዋልታ እንዴታ ከልብሽ ዙፋን ስር ቆሜ በከፍታ እንዴታ ከመውደቄ ዳንኩት በፍቅርሽ ፎይታ እንዴታ እርቃኔን ጎርዶታል የመውደድሽ ኩታ እንዴታ እርምጃ ሆነሽኝ መንገዴን በረታ እንዴታ ቀናማል ከፍ ከፍ ተነሳው ተራመዱ የምንን ከፍን ከፍ እንዴታ መጣችልኝ ይኸው አንገት መድፋት ቀራ ህፍረቴ ሞለቀ ጨለማው ዘፈኔ በሳቀሽ ብርሃን ተቋጭቷል ለካ እንዴታ እንኳን ጎኔ ኖረሽ ዘልቀሽ በኔ ቁታ እግዚአብሔር ይገርመዋል ስምሽን እየጠራ ቀኔ ብሎ ቆሞ በኔ ቦታ እንዴታ እንኳን ጎኔ ኖረሽ ዘልቀሽ በኔ ቁታ እግዚአብሔር ይገርመዋል ስምሽን እየጠራ ቆሞ በኔ ቦታ እንዴታ Thank you.